በጠራራ ፀሐይ አንስቶ በስለት ወጋት። ህግ ማይፈራ ፍርድ ቤት ማያከብር በጣም የተጣጣረ ስሜት ያለው ለመናገር ቀርቶ ለማሰብ የሚያስቸግሩ ቃላቶችን የሚናገር ሰው ነው። ምንም ይፈራው ነገር የለም። ያስፈራራት በምንድን ነው? በፎቶ በተለያየ ነገር በተጻጻፉት ሜሴጅ ምናምን ነው። አንገቷን የደፋችበት በጣም ትልቅ እፍረት የተሰማት ነገር አለ። ዘመድ አዝማድ አውቋል። የሚያስፈራራን ሰው ትልቁ የሚጫወትብን ጨዋታ አይምሮ ውስጥ ነው። ሰላም የስለት ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን የ32 ዓመቷ ወጣት ነች። የ32 ዓመቷ ወጣት በቤት ስሟ ሊሊ ትባላለች። ይህች ወጣት እንግዲህ የምናውቃት ሁላችንም ወይም ስለ ታሪኳ ስንረዳ ያደረስንበት ነገር አያቷን በጣም ስለምትወድ አያቷ ያወጡላትን የቤት ስም ሊሊ መጠሪያ ስሟ አድርጋው የመታወቂያ ስሟ ሁሉ ውጭ ሀገርም ስትሄድ ፓስፖርቷ ሁሉ ነገሯ ሊሊ ሆኗል። ይህች በጣም አያቷን የምትወደው ወጣት አሁን ለማግባት ተዘጋጅታ ወደ ሀገሯ የተመለሰችው በፌስቡክ አማካኝነት የተዋወቀችውን ግለሰብ ነው። ይህን ግለሰብ ወደዋለች። የተዋወቁት በፌስቡክ ነው። ልታገኘው ልታቀው ከእሱ ጋር ጊዜ ልታሳልፍ ብቻ ሳይሆን አያቷ ሳይሞቱባት ወይንም ደግሞ እድሜያቸው በጣም ስለገፋና ወደ 90ዎች ውስጥ ስለተጠጋ አያቷ በህይወት እያሉ ደስታውን ልታሳያቸው ፈልጋለች። ከዛሬ ነገ አያቷን እንዳታጣ የቸኮለችው ሊሊ ያሳደጓት፣ እሷ ወደ አሜሪካ ከመሄዷ በፊት የተንከባከቧት፣ ከህፃነቷ ጀምሮ እናትም አባትም ሆነው ለዚህ ያደረሷትን አያቷን ለማስደሰት ወደ ሀገሯ መጣች። ከዛ በኋላ የተመለከተችው ነገር ግን አስባውም አልማውም የማታውቀው ደስታ ወደ ሀዘን ተቀይሮ ህይወቷ በጣም ወደ ማይሆን መንገድ ነው የሄደው። የዛሬዋ ባለታሪካችን ሊሊ የ32 ዓመቷ ወጣት የደረሰባት አስገራሚ አስደንጋጭና አሳዛኝ ታሪክ ሙሉውን በዛሬ ስለ ህይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሁላችንም እንደምናውቀው እንግዲህ ኢንተርኔት በዓለማችን ላይ አንድ ብሎ መስፋፋት ከጀመረበት ጊዜ ጀምሮ ከአመት አመት ከጊዜ ወደ ጊዜ ሁላችንም አስተሳሰባችን፣ የትምህርት አሰጣጥ ዘዴ፣ የምንማርበት መንገድ፣ አመለካከታችን፣ ስራ የምንፈልግበት፣ ስራ የምንሰራበት፣ እቃ የምንገዛበት ወይም የምንገበያይበት በተለያየ ሁኔታ ኢንተርኔት የሁላችንንም ቤት ብቻ ሳይሆን የሁላችንንም ህይወት በእያንዳንዱ መንገድ በጥሩ ነክቶታል። ከዚህ በተጨማሪ ደግሞ ብዙዎች ለትዳር መፍጠሪያ ወይንም ደግሞ ከፍቅረኛቸው ጋር ለመገናኛ አድርገው ሲጠቀሙበት እኛ ሀገር ብቻ አይደለም፣ ዓለም ላይ ሁሉ የተስፋፋው አንዱ ሰዎች ለፍቅር የሚገናኙበት ትዳር የሚመሰርቱበት መንገድ በኢንተርኔት ተጠቅመው ነው። ታዲያ የዛሬ ባለ ታሪካችን ግን እንደ ሌሎቹ ስኬታማ አልሆነላትም። ምክንያቱም ብዙ ሰዎች ስኬታማ፣ ጤነኛ፣ ደስተኛ የሆነ የፍቅር ግንኙነትን በፌስቡክ በተለያየ ማህበራዊ ሚዲያ በመጠቀም አግኝተውበታል። ደስተኛ ሆነው ልጆች ወልደው ቤተሰብ መስርተው ንብረት አፍርተው ደስተኛ ሆነው ከዛሬ ከትላንት ዛሬ የተሻለ ህይወትን መስርተው እየኖሩበት ይገኛሉ። ታዲያ እንደነዚህ ሁሉ ሊሊም ያንን የተመኘችው ነገር ግን በኢንተርኔት አማካኝነት ባል እንደምታገኝ፣ በኢንተርኔት አማካኝነት ወደ ትዳር ውስጥ እንደምትገባ ያሰበች ሴት አልነበረችም። ሊሊ ኖርማል ህይወቷን የምትኖር በ16 ዓመቷ እናቷ ወደ አሜሪካ የወሰደቻት ወጣት ነች። ሊሊ የምትኖረው ከእናቷና ከወንድሟ ጋር ሲሆን አባታቸው ልጅ እያሉ ነው የሞተው። አባታቸው ልጅ እያሉ ሲሞትባቸው እናታቸው ወደ ስደት ሄዳ የሚያስፈልገውን ነገር አዘጋጅታ ወረቀት ምናምን ብዙ ነገር ፕሮሰሱን ጨርሳ ወደ አሜሪካ እስከምትወስዳቸው ድረስ አያታቸው ጋር ነበሩ። አባታቸው ሲሞት በጣም ህፃናት ስለነበሩ እናትም አባትም ሆነው ያሳደጓቸው በጣም የሚወዷቸው አያታቸው ናቸው። ታዲያ እኚህ አያታቸው ኢትዮጵያ ናቸው። እሷ ደግሞ ከወንድሟና ከእናቷ ጋር አሜሪካን ሀገር ትኖራለች ማለት ነው። ሊሊ በአንድ ቀን ሜሴጅ ደረሳት። ሜሴጁ ሲደርሳት በፌስቡክ አማካኝነት ነው፣ ሀይ የሚል ነው፣ ደህና ነሽ ወይ እንደምነሽ በሚል ልውውጥ ተጀመረ። በፌስቡክ ምንድን ነው በአማርኛ ነው የሚጽፍላት። አማርኛ ስታይ ደስ አላት፣ የሀገሯ ቋንቋ ነው። መመላለስ ጀመሩ። ያ በስልክ በቴክስት የተጀመረው መመላለስ በፌስቡክ ማለት ነው፣ ወዴት ሄደ
ወደ ስልክ መደዋወል ሄደ። ግለሰቡ ናትናኤል ይባላል። ልብ ማለት ያለብን እዚህ ጋር ሊሊ 32 ዓመቷ ነው አይደል? ናትናኤል 3 ዓመት ይበልጣታል። ስለዚህ ናትናኤል ስንት ዓመቱ ነው? 35 ዓመቱ ነው ማለት ነው። ፎቶ ላከችለት፣ ፎቶ ላከላት። ምን እንደምትሰራ ነገረችው፣ የትምህርት ደረጃዋን ነገረችው። እሷ ተምራ ተመርቃ ፕሮፌሽናል ስራ የምትሰራ ሴት ነች። እሱም ደግሞ ተምሮ ተመርቆ ስራ የያዘ ሲሆን በምህንድስና ሙያ ላይ ተሰማርቶ በጥሩ ገቢ ጥሩ መስሪያ ቤት ተቀጥሮ እንደሚሰራ ነገራት። እንግዲህ ናትናኤል ቤተሰቦቹ ሁሉ ናቲ ብለው ነው የሚጠሩኝ አላት። ስለዚህ ናቲ ብለሽ ጥሪኝ አላት። እሺ አለችው። እናቱን አስተዋወቃት በስልክ፣ አባቱን አስተዋወቃት፣ ሁለት እህቶቹን አስተዋወቃት። ሁሉም ናቲ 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 እያሉ ነው። ስለዚህ አሁን የእሱ ስልክ እምቢ ካላት እንኳን ሊሊ ስልክ ደውላ የናቲ ስልክ አልተነሳልኝም ብላ ካሰበች እንኳን እህቱ ጋር ከደወለች፣ እናቱ ጋር ከደወለች ወይ አባቱ ጋር ከደወለች የሁሉም ስልክ ይነሳል። በስነ ስርዓት ናቲ የት እንዳለ ይነግሯታል። በዚህ ሁኔታ ፍቅራቸው ለወራት ቀጠለ። ከዚህ በኋላ እንግዲህ ምን ፈለገች እሷ? ወደ መጋባት። እሱም እንደዛው ተጋብተን እንኖራላት፣ ግን ከዛ በፊት በአካል ልትያይ ተባባሉ። በአካል ተገናኝተው ከተያዩ በኋላ ከተስማሙ እንደ ማንኛችን እንደምናደርገው ባህላችን ወጋችንን ጠብቀው ሽማግሌ ሊላክ፣ ከዛ በኋላ የቀለበት ፕሮግራም ሊያደርጉና ሊፈራረሙ፣ ነገር ግን የተወሰነ ዓመት ስራ መስራት ስላለባቸው ከተፈራረሙ በኋላ ሄደው ሲመለሱ ሰርግ ሊያደርጉ ነገራት። እሱ የፈለገው ተፈራርሞ መሄድ ነው። አይ አለችው እሷ በፍጹም። ምክንያቱም እሷ ትልቁ ጉጉቷ ምንድን ነው? ቅድም እንዳየ ነው ለአያቷ ሰርግ መደገስ ነው። አያቷን ማስደሰት ነው የምትፈልገው። ሁልጊዜ ይለምኗታል፣ አግቢ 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 ብለው። አያትየ ሁልጊዜ የሚለምኑት የሊሊና የሚጸልዩት የሊሊን ሰርግ ማየት ነው። ስለዚህ አያለች በቃ አሁን ልታየው ስትመጣ ሰርግ ይደገሳል አለችው። ሊሊ ተዘጋጀች፣ ለእናቷ ተናገረች እንደወደደችው እና ከእሱ ጋር ለመኖር እንደወሰደች። እናትየውም ደስ አላት፣ ምክንያቱም በስልክ ተዋውቀዋለች፣ ወንድሟንም ተዋውቋል። እናቱና እናቷ በስልክ አውርተዋል። ምንድነው ከዚህ በላይ የሚቀራቸው ነገር? ምንም። ግን በቪዲዮ ኮል አልተያዩም፣ ቪዲዮ አድርጎ አውርቶ አያውቁም። ምናልባትም የምጠራጠረው ይሄ ታሪክ ትንሽ ቆየት ያለ ስለነበረ በዛ ጊዜ ያን ያክል ቪዲዮ ኮል ለማድረግ ኢንተርኔቱ በዛ ሰዓት ይቻል ነበር አይቻል ነበር እርግጠኛ አይደለሁም። የሚቻልበት ጊዜ ግን አይመስለኝም፣ ምክንያቱም ታሪኩ ትንሽ ቆየት ያለ ስለነበረ። ግን አልተያዩም፣ የሚተዋወቁት በስልክ ነው። ከዛ በኋላ ምን ወሰኑ? ሰርግ እናደርጋለን አሉ። ሊሊ ለእናቱ ለአባቱ ለእህቶቹ ለሱ ስጦታ ገዛች፣ የቻለችው አቅሟ የቻለውን ሁሉ። ምክንያቱም የምትወደው ፍቅረኛዋ ባሏ ሊሆን ነው። ለሱ ለሰርግ የሚሆን በላከላት መሰረት ገምታ ልብስ ገዛች፣ የሰርግ ልብስ ለራሷም ገዛች፣ ለቤተሰቦቹም ገዛች፣ የሚያስፈልጋል ብላ የምታስበውን ስጦታም ገዛች፣ ለሰርግ የሚያስፈልገውንም ነገር ገዛዛች። ሁሉን ነገር ነገራት፣ ተዘገጃጀች። ስለዚህ ሁለት አይነት እቃ አላት፣ የራሷ እቃ እና ስጦታ ለሰው የምትሰጠው። ምክንያቱም እንግዳ ሲመጣ እኛ ሀገር የተለመደ ነው ስጦታ መሰጣጣት። እሱንና ለሰርግ ደግሞ የሚወሰድ ደግሞ ለሰርግ ደግሞ ከዛ በኋላ ምን አሉ፣ ዝግጅትሽን እና እኛ እንመጣለን አሏት ወንድሟና እናቷ። ከዚህ በኋላ ሊሊ በደስታ መጣች። አያቷን ማስደሰት ፈልጋለች። ምን አድርጋ? መጀመሪያ ከእሱ ጋር ተገናኝታ ከእሱ ጋር ተስማምተው ከእሱ ጋር እንዳሰቡት ከተሳካላቸው በኋላ ወደ አያቶቿ ቤት ለመሄድ ነው የወሰነችው። ስለዚህ ሊሊ እዛ ሆና ሆቴል ያዘች። መጀመሪያ ለእናቷ አሳውቃታለች ሆቴል እንደምትቆይ፣ ወንድሟም ያውቃል። ከዛ ከሆቴል የተወሰኑ ቀናት ካሳለፈች በኋላ ከእሱ ጋር ሆኖ ከማን ጋር? ከናቲ ጋር፣ ከምትወደው ሰው ጋር፣ ባሏ ሊሆን አይደል? ከእሱ ጋር ተያይዘው አያቷ ቤት ውስጥ አልታስተዋውቀው ተስማሙ። እሺ ተባባሉ። በተስማሙበት መሰረት ሊሊ እንደ ዛሬ አገሯ መጣች ማለት ነው። በጣም ደስተኛ ነች። በስልክ እያወሩ በነጋታው፣ ምክንያቱም የገባችበት ሰዓት ትንሽ ረፈድ ብሎ ስለነበረ ሌሊት ላይ ጠዋት ላይ 3 ሰዓት ላይ ከጠዋቱ ባረፈችበት ሆቴል ቁርስ ሊበሉ ሊገናኙ ተስማሙ። 3 ሰዓት ጠዋት ማለት ነው። እንግዲህ በተባለው በ3 ሰዓት ሊሊ በቦታው ተገኘች። ጓጉታለች በጣም ፍቅረኛዋን ልታገኘው። ከዚህ በኋላ አዲሱን የህይወቷን ምዕራፍ ለመጀመር በጣም ቸኩላለች። የ32 ዓመቷ ወጣት ከፍቅረኛዋ ጋር የምትገናኝበት ሰዓት ሲደርስ እራሱ ከጀርባ ሊሊ ብሎ ጠራት። ዞረች፣ ማን ነው ብላ አየችው፣ ቀረባት። ከዛ በኋላ ኮፍያ አድርጓል፣ ኮፍያውን አወለቀው። ሰይፈ ብላ ጠራችው። ታውቀዋለች፣ ናትናኤል አይደለም ስሙ፣ ሰይፈ ነው ስሙ። ምክንያቱም ያጎቷ ጓደኛ ነው። ግለሰቡ አያፍርም፣ አስታወሽኝ ብሎ ሰላም አላት። በጣም ነው ያዘነችው፣ በጣም ነው የደነገጠችው። ምን ልታረግ መጣ አለችው።
ወንበር ስቦ አጠገቧ ቁጭ ካለ በኋላ ናትናኤል እሱ እንደሆነ እንደሚወዳት እንደሚያከብራት ሊያገባት እንደፈለገና የዋሻት ደግሞ እምቢ እንደምትለው ስለተጠራጠረ እንደሆነ ነገራት። ፈርቷት እንደዋሻት የነገራት ግለሰብ አሁንም አይኑን አፍጥጦ ፊት ለፊቷ እዛ ምግብ ቤት ውስጥ ተቀምጦ የሚናገራቸው ነገሮች አሉ። እንደሚወዳት እንደሚያከብራት፣ ከሱ ጋር መኖር እንዳለባት ከልጅነቷ ጀምሮ ከ16 ዓመቷ ጀምሮ እየተከታተላት እንደኖረ ብዙ ነገር ነው ያላት። ሊሊ ማመን ያቃታት ሰማይና መሬት እየተጋጠመ እስከሚመስላት ድረስ፣ ሌላ ፕላኔት ውስጥ የተጣለች እስከሚመስላት ድረስ እጅግ በጣም ደንግጣ ነበር። ከዚህ በኋላ እንግዲህ ግለሰቡ የተናገራቸው ብዙ ውሸቶች አሉ። ከነዚህ መካከል እንግዲህ መሐንዲስ እንደሆነ ነው የነገራት። መሐንዲስ ግን አይደለም። ግለሰቡ ሰው አስጠግቶ ተቀጥሮም አይደለም፣ ሰው አስጠግቶት በአንድ ጫማ የሚታደስበት ቦታ ውስጥ በጫማ እድሳት ላይ የተሰማሩ አንድ ግለሰብ አስጠግተውት ረዳት ሆኖ ነው የሚሰራ። በቋሚ ደመወዝም አይደለም፣ ሲመቻቸው የሚሰጡት አይነት ነው። እሱም ሲመቸው መጥቶ የሚሰራ ግለሰቡ ምንም አይነት እሷ ሱስ ስለማትወድ ሱስ እንደሌለበት ነው የነገራት። ነገር ግን የቀረው ሱስ የለም እስከሚባል ድረስ ግለሰቡ ሱስ ተጠቃሚ ነው። የተማረው እስከ አራተኛ ክፍል ነው። ለእሷ ግን የነገራት ምን ብሎ ነው? መሐንዲስ ነው። እንደገና ደግሞ ከምህንድስና ሙያን ከመጀመሩ በፊት በዲግሪ እንደተመረቀ ነው። እንዲህ አይነት ውሸታም ሰው ነው ይሄ ግለሰብ። የነገራትና ሲልክላት የነበረው ፎቶ የሌላ ሰው ፎቶ መሆኑ ብቻ አይደለም፣ የተማርክበትን ትምህርት ቤት ላክልኝ ስትለው እኮ የተማረበትበት ትምህርት ቤት ብሎ ፎቶ ይልክላታል። የምትሰራበትን መስሪያ ቤት ፎቶ ላክልኝ ስትለው ይልክላታል። የቤተሰቦቹን ፎቶ ይልክላታል። የሌላ ሰው ፋይል ነበር እያመጣ የሚሰጣት፣ የሌላ ሰው ፎቶ ከሌላ ቦታ ከሌላ ፌስቡክ ላይ። የሚያስገርመው ነገር ደግሞ እናቱ ተባብረውታል፣ ሁለት እህቶቹ ተባብረውታል፣ አባቱ ተባብረውታል። ለምን? እነሱ ነው የሚያውቁት። ፊት ለፊቷ ቁጭ ብሎ ግን በዚች ቁርስ በበሉበት ለመጀመሪያ ጊዜ ባየችው ሰዓት ግን እሷ አስታውሰዋለች። ለምንድ ያስታወሰችው? ቤተኛ ነው፣ የአጎቷ ጓደኛ ነው። ስታድግ ያውቃታል፣ እሷም ታውቀዋለች፣ ታስታውሰዋለች። አሁን ከአያቷ ጋር በስልክ ስታወራ በደንብ ነው የሚነግሯት። ሰይፈ መጥቶ ጠይቆኝ፣ ሰይፈ መጥቶ እንደዚህ አድርገ ብለው በደንብ ነው የሚነጋገሩት። ሰይፈ ማን ነው? ከአያቷ ጋር እንዴት ነው የሚግባባው ብለን ደግሞ ታሪካቸውን ስንመለከት እኛ በባህላችን ሰዎች ዘመድ፣ የእንትና ጓደኛ፣ የእንትና ወንድም እየተባለ ቤታችን እየመጡ መብላት መጠጣት ባህላችን ነው፣ ኖርማል ነው፣ ሁላችንም የምናደርገው ነገር ነው። ይሄ ሰው ታዲያ ከድሮ ጀምሮ የአጎቷ ጓደኛ ስለሆነ ቤት ይመጣል። እሷ ሊሊና አጎቷ አንድ ቤት ውስጥ ኖረዋል ለረጅም ዓመት፣ እናቷ ውጭ ሀገር በነበረችበት ጊዜ አባቷ ከሞተ በኋላ ማለት ነው፣ ወንድሟን ጨምሮ ወደ ውጭ ከመሄዳቸው በፊት። የዛን ጊዜ ሰይፈ የሚባለው ግለሰብ ቤተኛ ነው፣ ይመጣል ቤታቸው፣ ይበላል፣ ይጠጣል። አያቷ እንደዛ በደከመ ጉልበታቸው የሰሩትን ምግብ የጋገሩትን እንጀራ ብላ ልጄ እያሉ ሲያበሉት የበላ ሰው ነው። ቤተኛ ነው፣ ይወዱታል፣ እንደ ልጃቸው ያዩታል፣ የገንዘብ ችግር እንዳለበትም ያውቃሉ። ታዲያ አያትየው አሁን በደከማቸው ሰዓት ብቻ አይደለም፣ ከዛም በፊት ሁል ጊዜም ቢሆን ሲሞላላቸው ደብቀው ብር ይሰጡታል። እንደ ልጃቸው ነው የሚያዩት፣ የልጃቸው ጓደኛ ነው፣ አብሮ ነው ያደገው ከልጃቸው ጋር፣ ለእሳቸውም እያዩት ያደገ ልጅ ነው። ግን ምንድነው ህይወት አልተሳካለትም። ያንን ተቀብለው ከልጃቸው ሳይነጥሉት በስነ ስርዓት አክብረውት የሚያስተናግዱት ሰው ነው። ይሄ ግለሰብ ግን ያንን ሁሉ የባዳ ዘመድ የሚባለውን ነገር አልተረዳም። ልቧን በዚህ መጠን ከመስበሩ ባለፈ ደግሞ በቀጣዮቹ ቀናቶች ያደረገው ነገር ምንድን ነው? እንደ ፍቅረኛ የተላላኳቸው ፎቶዎች አሉ፣ የጽሁፍ ሜሴጆች አሉ፣ ብዙ ነገር። ማናችንም ለምንወደው ሰው፣ ለምናምነው ሰው፣ አጠገባችን ላለ ሰው የምንነግረው ነገር አለ። ብዙ ሚስጥር በጋራ አላቸው። ምክንያቱም አንድ ሳምንት ሁለት ሳምንት አይደሉም፣ ወራቶች ነው ያለፉት አንድ ላይ እያወሩ። እነዛን ነገሮች ሁሉ አወጣለሁ አለ፣ እነዛን ነገሮች ሁሉ ይናገራለሁ እያለ የሚያስፈራራበት ሂደት ነው የጀመረው። አለበለዚያ ምንድን ነው የሚፈልገው? እሱ ከእሷ አግብታ ወደ ውጭ ሀገር ብትወስደው ነው። እሷ ግን የመጣችው በትክክለኛ ሰርግ ተደግሶ ፍቅረኛዋን አግብታ የእውነትም ልትወስደው አስባ ፕሮሰስ ለመጀመር ነው የመጣችው፣ ወይንም ደግሞ የጋብቻ ሰርተፍኬቱን ይዛ ለመሄድ ነው። ያሰበችው ነገር ሁሉ ሳይሳካ አሁን ምንድን የሆኑት እሱ የማትፈልገውን ነገር እንድታደርግ የሚያስገድድበት፣ እሷ ደግሞ ፈርታ ምን ላርግ ብላ ግራ የተጋባችበት ሰዓት ላይ ነው ያሉት ማለት ነው። የ30
የዛሬዋ ባለ ታሪካችን ሊሊ እንግዲህ ብዙዎች እንዴ ምን ችግር አለ ብለን የምናስበው ለሷ ግን በጣም የከበዳት ትልቅ አንገቷን የደፋችበት በጣም ትልቅ እፍረት የተሰማት ነገር አለ። እሷ ልታገባ እንደሆነ ለቤተሰቦቿ ተናግራለች። ዘመድ አዝማድ አውቋል። ከተሳካ ሽማግሌ ላካል ተብለው ሁሉም ሽር ጉድ ያሉበት ባለ ሰዓት ይሄ ግለሰብ ይሄንን አድርጎ ማንንም አላወቀም። ስለዚህ ምንድነው የሆነው? ከዚህ በኋላ ሁለቱ ተጣልተዋል ወይንም አክሩፈዋለች፣ ተናዳበታለች። በፍጹም አግብታው ልትኖር እንደማትችል ነግራው ነው የዛን ቀን የተለያዩት። ተቆጥተዋለች፣ ሰድበዋለች። እሷ ወደ ክፍሏ ከገባች በኋላ የዛን ቀን ጠዋት ቁርስ ሰዓት ላይ ተገናኝተው ወደ ክፍሏ ከገባች በኋላ የምታደርገው ነገር ነው የጨነቃት። ግን ስለጨነቃት ለማንም አላካፈለችም። ጭንቀቷን በራሷ ይዛ እንደዛ የምትወዳቸውን አያቷን፣ አጎቷን፣ ዘመድ አዝማድ ሁሉ ካረፈችበት ሆቴል ወደ እነሱ ጋር እየሄደች ጠየቀቻቸው። ለእሱ ብላ ነው ወደ ሆቴል ውስጥ የገባችው እንጂ የምታርፈው አያቶቿ ጋር ነው። ስለዚህ የተወሰነ ጊዜ ከጠየቀቻቸው በኋላ እቃዋን ጠቅልላ አያቷ ቤት ገባች። ታዲያ አጎቷ አያውቅም። ና እንጂ እያለ እየደወለ ይጠራዋል ጓደኛው ነዋ። እሷ ግን አይኑን ባየሽ ቁጥር በጣም የምትናደደው ውጪ ይገናኛል። ውጪ በተገናኙ ሰዓት የሚነግራት ነገር አለ። ከቀን ቀን እየባሰበት የመጣ እልህ አለበት። ከቀን ቀን እየባሰበት የመጣ ንዴት አለበት። እሷም ደግሞ ውስጧ ቢጨነቅም የእፍረት ስሜት ቢሰማትም አሁን ግን ወደ መረጋጋት መጥታለች። ስለዚህ ምን አደረገች? እናቷን እንዳልተስማሙና ይሄኛው ሰይፈ እንደሆነ አልተናገረችም። እንዳልተስማሙ ግለሰቡን በአካል ስታየው እንዳልፈለገችው ለእናቷና ለወንድሟ ቀስ አርጋ ነገረቻቸው። እያለች የሚያሳፍሯትን ነገሮች እያስተካከለች እየመጣች በቃ ነገሩን በሰላም ለመጨረስ እና ወደ አገሯ ለመሄድ አሰበች። ኪሳራዋን ተቀብላ ከኪሳራዋ ጋር ሰላም ፈጠረች ማለት ነው። እሱ ግን ከኪሳራው ጋር ሰላም አይፈጥርም። ስለዚህ ምን አላት? እነዚህ ማስረጃዎች አወጣለሁ፣ በፌስቡክ ለቃለሁ፣ ይሄን ነገር እንዲያደረግሽው እናገራለሁ እያለ ሁላችንም ያለንን ለሰው ሼር የምናደርገውን ሚስጥር ማናችንም ልንሆንም ልናደርገው የምንችለው ይዞ ማስፈራራት ጀመረ። ያኛውን እንደተቀበለችውና ኪሳራዋን በሰላም እንደፈታችው ይሄኛውንም በሰላም ለመፍታት ምንድን ነው የምትፈልገው ብላ ፊት ለፊት ቁጭ ብላ አናገረችው። ሁለት ነገር ጠየቃት። እነዛ ሁለት ነገሮች ምንድን ናቸው? አንደኛው የገንዘብ ክፍያ ነው። የኮንዶሚኒየም ቤት የመጨረሻ ክፍያ 190 ሺህ ብር እንዳለበትና ያንን እንድትሰጠው ጠየቃት። ሲጠይቃት ሰጠችው። ሁለተኛ ጥያቄ አላት። ምንድን ነው ስትለው አግብተሽ ውሰጅኝ አላት። አታስበው ነው ያለችው። አግብታ መውሰድ እንደማትችል ነገረችው። ይሄን ጊዜ ደግሞ እሱ ይሄንን ካላደረገች በፍጹም ወደኋላ እንደማይመለስ ነገራት። ይሄ ግለሰብ ሁለት አይነት አቋም ነው ያለው። አንደኛው በጣም ተናግሮ የማሳመን ችሎታ አለው። ይሄ ግለሰብ የውሸት ችሎታው፣ የማሳመን ችሎታው፣ የተንኮል ችሎታ በጣም ከፍተኛ ነው። ስለዚህ ሊያሳምናት ይሞክራል። እያለቀሰ ነው የሚነግራት። አንዳንዴ እንዲህ አድርጊልኝ እያለ ሊያሳምናት ይሞክራል። ልታምነውም ትፈልጋለች። እሷ ለሰዓታት እኮ ያመነችበት ጊዜም አለ፣ ለወራትም ያመነችበት ጊዜ አለ። በጣም አታላይ ሰውየው ነው። እንደዚህ አይነት አታላይ ሰዎች ማለት ልክ ድንጋይን እንደ ብረት አድርገው በእሳት ብረት በእሳት ይቀልጣል አይደል? እነሱ በምላሳቸው ነው ድንጋይ የሚያቀልጡት። የመዋሸት አቅማቸው በጣም ከፍተኛ ነው። ግለሰቡ በሁለቱም ይሞክራታል። እየለመነም ይሞክራታል፣ እያስፈራራም ይሞክራታል። ስለዚህ የሚለምነው አልተሳካለትም። አሁን በማስፈራራቱ ጠንክሮ ገፋበት። ሊሊ ግን ተጨንቃለች። ምክንያቱም እንዳይወጣ የምትፈልገው ሚስጥር አለ። ዛሬ አወጣለሁ፣ ነገ አወጣለሁ፣ ዛሬ አወጣለሁ፣ ነገ አወጣለሁ እያለ ሲያስፈራራት ቆየ። መጨረሻ ላይ አንድ ግን የማትቀበለው የፈለግከውን አድርግ የምትልበት ደረጃ ላይ ደረሱ። ምንድነው አግብታ እንድትወስደው ሲጠይቃት ያንን ማድረግ እንደማትችል ከቤተሰቦቿ ጋር እንደሚያጣላት ነገረችው። ቤተሰቦቿ በፍጹም እንደማይቀበሉ አስረዳቸው። ይሄን ተነጋግረው የት ነው የምትሄደው? አያቷ ቤት ነው የምትሄደው አይደል? ተጣልተው ነው የሚለያዩት። ወይ ምግብ ቤት፣ ወይ ሻይ ሊጠጡ ሻይ ቤት ነው የሚገናኙት፣ ወይ የሆነ ቦታ ነው የሚገናኙት። ማታ ስትገባ አያቷ ቤት ቁጭ ብሎ ይጠብቃታል። አይን ለአይን በቃ ስሜቷን በጣም የሚረብሹ ብዙ ነገሮችን እያደረገ ሰላሟ አነሳት። ከዚህ በኋላ ለመጨረሻ ጊዜ ልትመለስ ነው እንግዲህ። ይሄ ግለሰብ ሊሊን ለምን እንደዚህ ያክል ሰላም ነሳት? ለምን ድፍረቱን እስኬት አመጣው ስንል ስለ እሷ በደንብ ያውቃል፣ ስታድግ ያውቃል። ከዛ ቀጥሎስ አጎቷ አላት፣ የአጎቷ ጓደኛ ነው። ታዲያ በዘመኗ ሁሉ ከ16 ዓመቷ እስከ 32 ዓመቷ ድረስ ሊሊ የሰራችው ነገር፣ ሊሊ እንደዚህ ተማረች ይሰማል፣ ሊሊ ተመረቀች ይሰማል፣ ሊሊ ስራ አገኘች ይሰማል፣ ሊሊ ለእኛ እንደዚህ ያደረገችልን ይነግረዋል። ጓደኛው ነዋ፣ ቤተሰብ ናቸው። ስለ እሷ ምን በህይወቷ እንዳላት በሙሉ የሚያውቅ ሰው ስለሆነ
የሱ ነው የመሰለችው። በቃ የራሱ ንብረቱ አድርጎ ቆጥሯታል። የእሷን ስኬት እሷ በህይወቱ አቺቭ ያደረገችው ነገር በጠቅላላ የራሱ ለማድረግ ቋምጧል፣ ስለሚያውቃት ማለት ነው። አጎትየውም በደንብ ማናችንም እንደምናደርገው በየዋህነት የተናገረው ነገር ሌላው ምንድን ነው? ለአያታችን ሊሊ ይሄን አደረገች፣ ለአያታችን ሊሊ ይሄንን ገዛች፣ ሊሊ ለአጎቷ ያደረገችውን ነገር፣ ለዘመድ የላከችውን ነገር በሙሉ ይነግረዋል። ስለዚህ ቋምጧል፣ በደንብ ቋቅቷል። ያ ሁሉ ለቤተሰብ የሚደረግ ነገር በሙሉ ለእሱ የሚደረግ መስሎታል። ይሄ ግለሰብ ምናልባት ቢችል ወንድሟንም እናቷንም ተመሳሳይ ነገር ሊያደርግ ይችል ነበር። ማንን ምን ለማድረግ እንደሞከረም የታወቀ ነገር የለም። ለስንት ሰው ሜሴጅ ልኮ ይሆን? ለስንት ሰው ምን አድርጎ ይሆን? የምናውቀው ነገር የለም። እናቷንም ሞክሮ ሊሆን ይችላል፣ ማንም አያውቅም። የተሳካለት ግን የሊሊ ነው። ይህ እንደ ጥርጣሬ ነው። ግለሰቡ ትዳር ይኑሮ አይኑሮ በዚህ ስራ ላይ ያገኘነው መረጃ የለም። ትዳር ግን ሊኖር ይችላል፣ ልጆች ሊኖሩት ይችላሉ፣ ጥርጣሬያችን ነው። አሁን ግን ማግባት የሚፈልገውና አሜሪካ መሄድ የሚፈልገው ሊሊን ነው ማለት ነው። ከዚህ በኋላ እንግዲህ ይሄ ደፋር የሆነው ግለሰብ እውነትና ውሸትን ለይቶ የማያውቀው እሱ የፈለገውን ነገር ብቻ ማሳካት የሚፈልገው ግለሰብ ያደረገው ነገር ምንድን ነው? ለመጨረሻ ጊዜ ምግብ ቤት ውስጥ ተቀጣጠሩ። ምግብ ቤት ውስጥ ሲቀጣጠሩ አሁን ቆርጣ ተነስታለች። በፍጹም እንደማታገባው ነገር ግን ገንዘቡ እንደሰጠችው ከዚህ በላይም ገንዘብ ከዚህ በኋላ እንደማትልክለትና ሊያገኛት እንደማይችል ለመጨረሻ ጊዜ ስትነግረው ግን እሱ አሜሪካ እንደሚሄድ ነው የሚያውቀው። የሊሊ ባል ከተሳካለት እንደሚሆን ነው የሚያውቀው። ህይወቱን ስሏል። ስለዚህ ያ የሳለው የህይወቱ የሄደበት የተራራ ጫፍ በሙሉ መሬት እንደሆነ ሲገባው በፍጹም እንደማታደርግ ሲያውቅ ያደረገው ነገር ምንድን ነው? እዛው ምግብ ቤት ውስጥ በጠራራ ፀሐይ ሰው እያየ ሌሎች ሰዎች እያዩ አንስቶ በስለት ወጋት። በስለት መውጋቱ አይደለም የመጀመሪያውን ስለት መውጋቱ፣ የእልሁና የጭካኔው ብዛት ሰዎች ይዘውት እንኳን ሊያስቆሙት በማይችሉት ሁኔታ ነበረ በጭካኔ በስለት የሚወጋት። ከዚህ በኋላ እንግዲህ ሊሊ ራሷን ስታ በወደቀችበት ግለሰቡ ከነያዘው ስለት ወደ ፖሊስ ጣቢያ ተወሰደ። እሷ ሕክምና እንድታገኝ ተደረገች ማለት ነው። በሚያሳዝን ሁኔታ በተለያየ የሰውነቷ አካል ላይ በስለት ተወግታ ጉዳት የደረሰባት ሊሊ እንግዲህ ሕክምና እየተደረገላት እያለ ነው ቤተሰቦቿ ዜናውን ክፉን ዜና የሰሙት። በደረሰባት ነገር በጣም አዘኑ። ሊሊ ፈጣሪ ረድቷት ህይወቷ አላለፈም። ነገር ግን በጣም ተጎድታ ነበር። ካገገመች በኋላ ግን አሁን ግዴታዋ ስለሆነ ሁሉን ነገር ስታስረዳቸው ለነሱ ተጠንቅቃ ሚስጥር እንዳይወጣ ይሄን ነገር እንዳደረሰባት ደግሞ ሲረዱ በጣም ነው ያዘኑት። እንደ ልጅ፣ እንደ ወንድም፣ እንዳጎት አያቀረቡት። በጣም የሚወዱትና ለአመታት አብሯቸው የኖረው ሰይፈ ይሄንን እንደፈጸመ የተረዱት በተለይ በእድሜ ተለቅ ያሉት የስጋ ዘመዶችና ባዳዎች በጣም ነው የተገረሙትም ያዘኑትም ልባቸውም የተሰበረው። ሊሊ ከዚህ በኋላ እንግዲህ ህክምና ብዙም ሳትጨርስ ነበር ተመልሳ የሄደችው፣ ምክንያቱም ለተሻለ ህክምና እዛ ለማግኘት። ነገር ግን ይሄ ግለሰብ በዛን ዕለት ያንን ካደረገ በኋላ በህግ ፊት ቀርቦ ፍርድ ቤት ሲጠየቅ አያፍርም ላደረገው ነገር። ከተፈታ በኋላም የሚያገባው እሷ እንደሆነ ይናገራል። አይምሮ አምኗል። እሱ አሁን አሜሪካ እንደሚሄድ ነው የሚያውቀው። ሚስቱ እንደሆነች አሜሪካ እንደምትወስደው በመታሰሩም እንደማይጸጸት የዛን ቀን ግን እሷን ስለጎዳ ብቻ እንዳዘነ ይናገራል። ድፍረት የተሞላበት ህግ የማይፈራ ፍርድ ቤት የማያከብር በጣም የተወጣጠረ ስሜት ያለው ለመናገር ቀርቶ ለማሰብ የሚያስቸግሩ ቃላቶችን የሚናገር ሰው ነው። ምንም ይፈራው ነገር የለም። ይሄ ግለሰብ የተፈረደበትን ተቀብሎ ወደ ማረሚያ ቤት ሄደ። ከዛ በኋላ ደግሞ ሊሊም በሀገሯ እየኖረች ነው። ነገር ግን በቤተሰቡ ላይ የደረሰው የስነ ልቦና ጉዳት በጣም ከፍተኛ ቢሆንም እሷ ላይ ደግሞ አካላዊ የደረሰባትን ጉዳት በጣም ከፍተኛ ነው። ዘመኗን ሁሉ በህይወት እስካለች ድረስ ብዙ ነገሯን የጤና መቃወስ ሊያደርስባት በሚችል ሁኔታ ነው የጎዳት ማለት ነው። ይሄ ግለሰብ ተፈርዶበት ማረሚያ ቤት ሄዷል። ሊሊም ተሽሏታል ብለን ብናስብም ግን ይሄ ሁሉ ችግር ውስጥ ሊሊ ለምገባች ብለን ስናስብ የምንመለከታቸው የተለያዩ ምክንያቶችን ማንሳት እንችላለን። የዛሬ ባለታሪካችን ሊሊ ፈጣሪ ረድቷት ህይወቷ ቢተርፍም የደረሰባት ጉዳት ግን ቀላል አይደለም። በተለይ በአካሏ ላይ ከደረሰባት ይልቅ በስነ ልቦና የደረሰባት ጉዳት ከፍተኛ ነው። እሷ የጓጓችው ነገር ቬሎ ለብሳ ለአያቷ ማሳየት ነበር። ያ ለመሳካቱ ብቻ አይደለም፣ ድንጋጤው፣ ህመሙ፣ የነበራት ነገር ሁሉ ሰው ማመን እንዳትችል አድርጎ ጎድቷታል። ታዲያ ሊሊን በትልቁ ለዚህ ነገር ውስጥ የዳረጋት ምንድን ነው ብለን ብዙ ነገሮችን ስናስብ ሊመጡልን ይችላሉ። አንዱ ትልቁ ነገር ግን ፍርሃት ነው። አንዳንድ ጊዜ ሰዎች የሆነ ነገር ይዘው እንዲያረጋለው፣ እንዲያረግሻለሁ፣ በዚህ ያስገባሻለሁ፣ በዚህ ያስወጣሻለሁ፣ እንዲያረግ የሆነ ነገር ይይዙና ልክ እንዴት ነው ህፃን ልጅ ለምሳሌ ከረሜላ ይዘን ሳመኝ እንለዋለን አይደል? ከረሜላ እሰጥሃለሁ ብለን እነሱም
የሆነ ነገር ይዙብንና ያስፈራሩን እንዲያረጋhallው እንዲያረግሻለው ይሉናል አይደል? አርጉት ነው ማለት ያለብን። እንደውም ወደ አስፈራሩን ነገር መቅረብ ነው ያለብን። ምን ታመጣለ ወይንም ምን ታመጫለሽ ብለን ወደዛ ነገር መቅረብ ነው ያለብን። መፍራት የሚባለው ነገር ፍርሃት የበለጠ የቀረብነው ስንመጣ ራሱ ነው የሚፈራን እንጂ እኛ አይደለንም መንፈራው። የሚፈራ ሰው የሚያስፈራራን ሰው ወይንም ደግሞ በፍርሃት ውስጥ የሚከተን ሰው ትልቁ የሚጫወትብን ጨዋታ አይምሮ ውስጥ ነው። አይምሮአችን ውስጥ እንትን ባደርግ እንትን ይሆናል፣ እንትን ቢሆን እንትን ይመጣል፣ ከዛ እንትና እንደዚህ ይሉኛል፣ ከዛ በኋላ ይሄንን አጣለሁ። ሁሉንም ነገር አይምሮአችን ውሸት እንደሆነ ነገር ነው ወደ ፈራንበት ነገር ወደ አስፈራሩን ነገር እንዳታደርግ እንዳታረጊ ብለው ፍርሃት ወደ ጨመሩብን ነገር የበለጠ መቅረብ ነው ያለብን። እንደነዚህ አይነት ነገሮች ብዙ ሰዎችን እርምጃቸውን ፍርሃት ማለት ነው ሰው አስፈራርቷቸው እርምጃቸው ወደ ኋላ ተወስዷል። እድሜያቸውን በማይገባ መንገድ እንዲሄዱ ተደርገዋል። ጤናቸውን አጥተዋል። ብዙ የስለ ህይወት ታሪኮች ላይ ተመልክተናል። በተለይ ይሄ ወንድም ሴትም ላይ የሚደርስ ነገር ነው። ነገር ግን ሴቶች እህቶቻችን በብዛት በዚህ ነገር ተጠቂ ናቸው። ፍርሃት የሁላችንንም እድገት የሁላችንንም በረከት የሁላችንንም ጸጋ አስሮ ይይዛል፣ ውስጣችን የተቀመጠ ፍርሃት። አንዳንድ ሰው ግን የሚያስፈራራን ፍርሃት በጣም አስደንጋጭ ነው። እንዲያረግሃለሁ እንዲያረግሻለሁ ምንም አያመጡም። ምንም አዲስ ነገር የለም። ሁላችንም የምንሰራው ስህተት ተመሳሳይ ነው። እንትና ከእንትና እንትና ከእንትና የሚባል የተለየ ስህተት የለም። ስህተታችንን ነው አይደል ይዘው ለሰው እናገርብሃለሁ፣ ጉድህን አወጣለሁ፣ አዋርድሃለሁ፣ እንዲያረግሃለሁ እያሉ የሚያስፈራሩን። አውጣውን በለው አውጪውን በላት፣ ምንም ይመጣ ነገር የለም። ከዚህ በኋላ ትልቅ ነገር ደግሞ ማድረግ ያለብን እና ማወቅ ያለብን ነገር የዛሌ ባል ታሪካችን ያስፈራራት በምንድን ነው? በፎቶ በተለያየ ነገር በተጻጻፉት ሜሴጅ ምናምን ነው። ይህ ነገር በህግ ያስቀጣል። አንድ ሰው ይሄን ነገር ይዣለሁ እና እንዲህ አድርጌ አሳይብሻለሁ፣ እንዲህ አድርጌ አሳውቅብሻለሁ፣ እናቱ ሆድ ቢገባ ተመልሶ ከዛ ውስጥ አውጥቶ የሚያስይዘው የሚጠይቀው ህግ አለ። የገባበት ገብቶ ይያዛል፣ ህግ ይጠይቀዋል። እናቱ ሆድ ውስጥ መደበቅ አይችልም። ከዛ በኋላ የትም ዓለም ቢሄድ የትም ቦታ ብትሄድ ምንም ቢሆን የትም ምድር ላይ እስካለ ድረስ የትኛውም ቦታ ቢደበቅ ይገኛል። እንደዚህ አይነት ሰው ቅጣት ይቀጣል። ሲቀጣ ሁለት አይነት ቅጣት ነው። አንዱ ለሚያደርስባት ወይንም ደግሞ ለምታደርስብህ የአይምሮ ይሄ የጭንቅላት ጉዳት የገንዘብ ካሳ አለው። ገንዘብ ይከፍላል ያ ሰው። ሁለተኛስ ይታሰራል። ማረሚያ ቤት የሚቆይበት ጊዜ አለ። ከስንት ዓመት እስከ ስንት ዓመት? መነሻው ከስድስት ዓመት ጀምሮ ነው። ስለዚህ መፍራት የለብንም። አርገው ነው አርጊው ነው። ህጉን መመልከት መቻል አለብን። ማንም ሰው በማናችንም ላይ ይሄን ማድረግ አይችልም። የዛሬ ባለታሪካችን ሊሊ ፈርታ ነው። ነገር ግን ገና እንደዛ ብሎ እንደተናገራት ለፖሊስ ሄዳ አሳውቃ ቢሆን ኖሮ ይሄ ሁሉ ነገር አይደርስባትም። ከዛ በተጨማሪ ደግሞ የሚያስፈራራን ሰው የሚያደርገው ነገር አለ። ለከሌ ይሄን እናገርብሃለሁ፣ ለከሌ ይሄን እናገርብሻለሁ፣ በሶሻል ሚዲያ እንዲህ አደርጋለሁ፣ በፌስቡክ አወጣለሁ፣ እንዲህ አይነት ነገር አደርጋለሁ፣ በዚህ መንገድ ሄዳለሁ ካሉን በኋላ አርገው ወይም አርጊው ምን ታመጫለች ስንላቸው ያ የያዙት ነገር ለማስፈራሪያ የተጠቀሙበት ነገር ከኛ የሆነ ነገር ለማግኘት ነው አይደል? አንዳንዶች ሊቀርቡን ሲፈልጉ ነው። አንዳንዶች ጥቅም ሲፈልጉ ነው። ያንን ለማግኘት የሚጠቀሙበት መሳሪያ እንዳልሆነ እንደ ጣል ነው ሲገባቸው እንደ ዛሬ ባል ታሪካችን ወደ ጥቃት ይሄዳሉ። ስለዚህ ልብ ማለት ያለብን ነገር ሰው ካስፈራራን፣ ከዛተብን፣ ይሄን አረጋለሁ፣ በዚህ መንገድ ሄዳለሁ ብሎ ስለኛ አንድ ነገር ተናግሮ ማስፈራሪያና ዛቻ ካደረገ በኋላ መሳሳት የሌለብን ነገር አለ። ከዛ ሰው ጋር ቁጭ ማለት አንችልም፣ እርቅ ካልተፈጸመ በስተቀር ውስጣችን በእርቁ ካላመነ በስተቀር። ሊሊ ምንድን ነው ያደረገችው? እንደዛ እየዛተባት፣ እንደዛ እያስፈራራት፣ እንደዛ የሆነ ሰላሟን ነስቷት፣ አያቱ ፊት፣ አጎቷ ፊት እንደዛ ስሜቷን የሚጎዳ በርካታ ነገር እያደረገ ምግብ ቤት ውስጥ አብራው ልትቀመጥ ቁጭ አለች። ምግብ ቤት ውስጥ ደግሞ ቢላ አለ። ያንን ቢላ አውጥቶ ወጋት። እንደነዚህ አይነት ነገሮች ጥንቃቄ ማድረግ መቻል አለብን። አንድ ሰው ከዛተብን፣ ካስፈራራን፣ ከሰደበን፣ ክፉ ነገር ከተናገረን፣ የማይሆን ነገር ካደረገ፣ በተለይ ደግሞ ከኛ ጥቅም እንደሚያገኝ ካወቅን፣ ያንን ጥቅም የከለከልነው ሰዎች ከሆንን ልብ ማለት መቻል አለብን። ያንን ነገር እስካላገኘ ድረስ ያ ሰው ምንም ምን ይሁን ምን ጥቃት ያደርስብናል። በርካቶች በስለ ህይወት ፕሮግራማችን ላይ ያቀረብናቸው ታሪኮች የሚያሳዩን ይህንን ነው። እንትና አያደርግም አታደርግም፣ ውይ እረሱ እንደዚህ ያደርግም። ሰው ጭንቅላት ውስጥ ያለውን ነገር የሚያየው ራሱ ሰውየውና ፈጣሪ ወይንም ራሱ ሴትየዋና ፈጣሪ ብቻ ነው። ስለዚህ ጥንቃቄ ማድረግ መቻል አለብን። የዛሬ ባለታሪካችን እንግዲህ ስንመለከተው
ናትናኤል ነኝ ብሎ የመጣው ሰይፈ የ35 ዓመት ወጣት እንደሆነ የተማረ መሐንዲስ እንደሆነ ብዙ የገንዘብ ገቢ እንዳለው ራሱን የሚያስተዳድርበት የሚኖርበት ቤት፣ የስራ ቦታ፣ ሁሉ ነገሩ የሰው እያመጣ ያሳያት ሰይፈ የተባለው ግለሰብ ከ55 ዓመት በላይ የሆነው ይሄ ግለሰብ ለምን እንደዚህ ያደረገ ብለን ስናስብ ብዙ ነገር ልናስብ እንችላለን። ስግብግብነቱ፣ አሜሪካ ለመሄድ መቋመጡ፣ የሰው ገንዘብ መፈለጉ፣ ምኞት፣ ይሄ የውሸት ዳመና እንደመጨበጥ አይነት ምኞት፣ የተለያየ ነገር ሊሆን ይችላል። አንዳንድ ጊዜ ግን ሰዎች እንደዚህ አይነት ነገር ውስጥ ሲገቡ እኛም እኮ እናያቸዋለን አይደል? በቁማቸው ሲቃዣሉ የሰው ነገር እየተመኙ ማለት ነው። እንትና እኮ እንትን ያደረገው እንደዚህ አድርጎ ነው፣ ስለዚህ እኔም እንደዚህ ባደርግ እንደዚህ ይሆናለሁ ይላሉ። እነንትና ቤት እኮ እንደዚህ ቢሆን አሉ። የሰውን ነገር የራሳቸው አድርገው እንደ ራሳቸው ተርጉመው በራሳቸው አድርገው እንትናን እኔ ብለው እያሰቡ ከዛ ለእኛ የሚያወሩልን ሰዎች አሉ። ይሄ የአእምሮ ሀሳብ መዛባት ብቻ ሳይሆን ህመም ነው። እንደነዚህ አይነት ሰዎች ከአጠገባችን ስንመለከት ችላ ማለት የለብንም። ወንጀል ስለሚፈጽሙ በህግ ስለሚጠየቁ ስለሚጎዱ ብቻ አይደለም፣ ወይ ደግሞ ሰው ራሱ ጉዳት ስለሚያደርስባቸው ብቻ አይደለም። እነዛ ሰዎች አጠገባችን ካሉ መቼም የምንወደው ሰው ነው ሁሌ አጠገባችን የሚኖረው። ህክምና ነው። ህመም ስለሆነ ህክምና ያስፈልገዋል። ህክምና ነው የሚያድነው። እንደነዚህ አይነት ሰዎችን ከቻለን ወደ ህክምና መውሰድ፣ ወደ ህክምና ስንወስዳቸው እምቢ የሚሉን ከሆነ ወይንም ደግሞ በህክምና ሊስተካከል የማይችል ከሆነ ግን እንደ ዛሬ ባለታሪካችን ጉዳት ሊያደርሱብን ስለሚችሉ መጠንቀቅ መቻል አለብን። ይሄ ነገር ሰው ቤት ገብቶ አሜሪካ እንድትወስደው ማድረግ ወይንም ሰው ቤት ገብቶ ገንዘብ መጠየቁ ብቻ አይደለም። ዝም ብሎ አጠገባችን የሆነ ሰው ተቀምጦ በጣም እንቀርበው ሰው ሊሆን ይችላል እኮ የእነንትናን ህይወት በጣም አጥላልቶ የእነንትና ህይወት እሱ እንደሚገባው ወይንም እሷ እንደሚገባት እያወሩ ስለ ሰው የሚሰጡት አስተያየት ላይ ልብ ማለት መቻል አለብን። ይሄ ህመም ነው። በእኛ በባህላችን ምቀኝነት እንለዋለን። ከምቀኝነትም የበለጠ በጣም የጠነከረ ስሜት ነው። ይሄ ስሜት ህመም በመሆኑ ምክንያት ነው በርካታ ወንጀሎች፣ እንደነዚህ አይነት አስተሳሰብ ያላቸው ሰዎች በርካታ ወንጀሎች ወንጀልን የሚፈጽሙት። ስራ ቦታ ላይ ለምሳሌ ተመለከትን እንደሆነ አንድ ሰው እድገት ያገኛል አይደል? እንግዲህ የስራ ቦታ በተለይ ማኔጅመንት ላይ የተወሰኑ ቦታዎች ለአንድ ሰው ነው የሚሰጡት፣ ለሁለት ለሶስት ሰው መካፈል አይችሉም። እና ማስታወቂያ ይወጣል። በዛ ማስታወቂያ ሰዎች ይወዳደራሉ፣ እዛ ቦታ ላይ ያድጋሉ። በተለይ ከፍ ከፍ እያሉ ወደ ላይ ሲሄድ ያንን ቦታ እሱ እንደሚገባው ያሰበ ሰው ወይንም ደግሞ ያንን ቦታ እሷ እንደሚገባት ያሰበ ሰው ተወዳድሮ ያሸነፈውን ሰውዬ ተወዳድሮ አሸንፏል ብሎ ከማመን ይልቅ ምን ያደርጋሉ? ስም አርዕስት ይሰጡታል። ከዛ በኋላ ደግሞ ያንን ሰው ለመጉዳት ይሄዳሉ። ተወዳድሮ እኮ ነው ያሸነፈው። እሱ ብቃት ወይንም ደግሞ ተመዝነው እሱ ነው የበለጠው፣ ያ ቦታ የተሰጠው ለዛ ነው። አይቀበሉትም። እንደነዚህ አይነት በርካታ ነገሮች አሉ። በተለይ በማህበረሰባችን ውስጥ ሰዎች የሚወዳደሩባቸው ሰዎች ከአንድ ሰው ራሱን ከአንድ ሰው ጋር የሚያነጻጽርበት እንደነዚህ አይነት ነገሮች ጋር ስንመለከት ስለ አንድ ሰው የሆነ ሰው የሚሰጠው አስተያየት ነገ ጠዋት ስለኛ ስለሆነ ልብ ማለት መቻል አለብን። በርካታ ሰዎች በእንደዚህ አይነት ነገር ላይ ጉዳት ደርሶባቸዋል። ደግሞ የሚጎዱት ደግ ሰዎች ናቸው፣ የዋህ ሰዎች። እራሳቸው ክፋት ስለማይሰሩ ክፋት የሚያደርግ አይመስላቸውም ሰው። ግን ሰው የሚናገረውን ነገር ልብ ማለት መቻል አለብን። አጎቷ በኋላ ይሄ ሁሉ ነገር ከተጣራ በኋላ የዚህ ታሪክ መጨረሻ ከታወቀበት ከተደረሰበት በኋላ እሷ ወደ ውጭ ከሄደች በኋላ ከተፈረደበት በኋላ ተጠጽቶ ለፖሊስ የተናገረው ነገር አለ። ምንድን ነው? ደጋግሞ ይጠይቀው ነበር ስለ ሊሊ። ከሁሉም ሰው ወይ ውጭ ከሄዱት ዘመዶቻችን በጠቅላላ በትኩረት የሚጠይቀኝ የነበረው ስለ ሊሊ ነው አለ። ስለ ሊሊ ሲጠይቀው ግን አልጠረጠረም ነበር። ሁላችንም ብንሆን ልንጠራጠር አንችልም። ስለዚህ ልብ ማለት ያለብን ነገር ሰዎች ጉዳት ከማድረሳቸው በፊት በቃላት ይናገሩታል፣ ካፋቸው ያወጡታል፣ ይተነፍሱታል። ያንን ነገር ምን እንዳሰቡ ምን እንደሚያረጉ እንዲህ አረጋለሁ ባይሉ እንኳን በሆነ አጋጣሚ ይናገሩታልና ሰው የሚናገረውን ነገር ልብ ብለን ማስተዋል አለብን። ችላ ማለት ዋጋ ስለሚያስከፍለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።